ፈንድሻ ያለ ዘይት እንዴት አድርገን እንደምናፈካ የምናይ ይሆናል አብረን በውሃ ወይ ጀመሪያ እንደዚህ እናንገረግበዋለን ማለት ነው። ዘይት አንጨምርም። ብትፈልጉ ጨው፣ ብትፈልጉ ስኳር ማድረግ ትችላላችሁ። እኔ ግን ጨው ነው ማለት ስኳር ብዙም ስላሉም ጨው ነው ማለት ጨምርም በቃ
ይሄን ይመስላል ቆሎ ኦል ፋንሻ በውሃ የፈነዳ ፋንሻ ማለት ነው። እና ተመልካቾች ይኸውላችሁ ያለ ዘይት የተቆላ ፋንዲሻ ማለት ነው። እንዳያችሁት በውሃ ኑ እና ጠጡ በዛው። ባሮሽ ቆንም ጠጡ። እና ተመልካቾች ይህን ይመስላል ፈንዲሻው። ሌሊት ቀዳም እኔ አልፈልግም ዛሬ ከዛ እንዴ ይመጣል ወይ ለውድ ተመልካቾቼ ነው እኮ ነው ዋናው ነገር ላንቺ መስሎሻል ያው እባካችሁ ጠጡ
በስማ ቆንጆ ቡና ነው። የዶሮ አይን ቀንሽ ልስሽ ነው ምን አውራጂ ያቺኑ መልካም ጊዜ ይሁንላችሁ። እንግዲህ ተመልካቾቼ ፈንሻውን አሳይቻችኋለሁ ያለ ዘይት በውሃ ብቻ። እናንተም እንደዚህ አፍቁ። በጣም ነው የሚጣፍጠው ከዘይት ከሚፈካው ይልቅ እንደዚህ በውሃ ተገርግቦ ማለት ነው። በጣም ይጣፍጣል። ሞክሩት። በዚህ መልካም ጊዜ ይሁንላችሁ። ተባረኩ፣ ብሩኩን፣ ራሳችሁን ጠብቁ፣ ተረጋጉ፣ ጸልዩ። እግዚአብሔር ይሰማል። ጸልዩ ስለሁሉም ነገር ባይ